ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአማራ ቴሌቪዥን ልዩ ዝግጅት ይዘን ቀርበናል። እንግዲህ የዛሬ ልዩ ዝግጅታችን የሚያተኩረው የፌዴራል ማረሚያ ቤቶችና የታራሚዎችን አያያዝ የተመለከተ ዝግጅት ነው የሚሆነው። እዚህ ፊት ለፊቴ አራት እንግዶች ይገኛሉ። በፌዴራል ማረሚያ ቤቶች ቆይታ ያደረጉ ናቸው። በማረሚያ ቤቶቹ ምን ችግሮች ደረሱባቸው፣ ምን አይነት አያያዞችስ ነበሩ የሚለውን እንግዲህ ሰሞኑ በተለያዩ የመገናኛ ብዙኃን የሀገር ውስጥም የውጭም ስትከታተሉ ቆይታችኋል። የአማራ ቴሌቪዥንም እነዚህን በማረሚያ ቤቱ የቆዩ ሰዎች ፊት ለፊት የሚገኙት በነገራችን ላይ በማረሚያ ቤቶች በቅርቡ የተደረገው የይቅርታ ስነ ስርዓት ነበረ። በዛ ይቅርታ ያገኙ እንደዚሁም በማረሚያ ቤቶቹ ያላቸውን የፍርድ ሂደት ጨርሰው የወጡ ይገኛሉ። አጠቃላይ ሁኔታውን ከእነሱ እንከታተል ማለት ነው። ስም ከማስተዋወቅ እንጀምር። እሺ፣ አመሰግናለሁ። እኔ መቶ አለቃ ማስረሻ ሰጤ ይባላሉ። እሺ፣ አመሰግናለሁ። አበበ ካሴ ይባላለሁ። እሺ፣ አመሰግናለሁ። ደህናውን ቤዛ እባላለሁ። አመሰግናለሁ። አሸናፊ አካሉ እባላለሁ። ሜጫ ወረዳ ገንዘብና ኢኮኖሚ ልማት ጽሕፈት ቤት በባለሙያነት እያገለገልሁ በነበረበት ሰዓት ነው ከግንቦት ሰባት ጋር ግንኙነት አለ በሚል በቁጥጥር ስር የዋልኩትኝ ማለት ነው። የተያዝኩትኝም ሚያዝያ 14/2005 ዓ.ም ከምሽቱ 3 ሰዓት ሲሆን አያያዜ በጣም የሚያስገርምና ድራማቲክ የነበረ ነው። በ150 ፌዴራሎች ተከቦ ቤቴን የጠበቀኝ ከስራ ከቢሮ ስወጣ በአጋጣሚ ሆኖ የአጎቴ ልጅ ከሌላ ቦታ ደናሁን ቤዛ ከጎን ያለ እሱ ከሌላ ቦታ መጥቶ ነበር እኔ ጋ ሊያርፍ። እሱንም እኔንም አይናችን በማሰር ወደ መኪና ተወርውረን የት እንደሄድን ሳናቅ ከሚያዝያ 14 እስከ ሰኔ 30 ድረስ የት እንዳለን አናቅም። በጣም የተለያዩ ግፎችና በጣም ዘግናኝ የሆኑ በወንድ ልጅ ላይ ሊፈጸሙ የማይገባቸውን ግፎች አስተናግደናል። እዚሁ ባህር ዳር ዙሪያ ወረዳ ውስጥ በመምህርነት ሙያ እያገለገልኩ እያለ ነው በቁጥጥር ስር የዋልኩት። ማለት በሽብር ወንጀል ነው። ያው መጨረሻ ላይ ክሱን የመሰረቱብኝ በሽብር ወንጀል ብለው ነው የመሰረቱብኝ። የተያዝኩትኝ ወንድሜ እንደገለጸው እሱን ለማግኘት ወደ መራዊ ከተማ ሚያዝያ 14/2005 ዓ.ም ምሽት ላይ ወደ እዛ ከሄድኩ በኋላ ልክ እሱ ጋር ተገናኝተን እያለን ነው በተለያዩ በፓትሮል መኪኖች የፌዴራል ፖሊስ ቁጥሩ እስከ 150 ይደርሳል። በዛ ነው መጥተው ፍን አድርገው ፊታችን ሸፋፍ ነው። ከዛ በኋላ የት እንደወሰዱን አናቅም። ከብዙ ጊዜ በኋላ ነው እዚሁ ባህር ዳር እንዳለን ራሱ ያወቅ ነው። ሁለት ሰዎችን ለመያዝ ነው 150 ፖሊሶች ወደ እናንተ የመጡት? ሌላም ወንድሞቻችን አሉ አብረውን የነበሩ አንሙቴ ነዋስና መንግስቱ አስቻለ የሚባሉ ሁለት ወንድሞቻችን አሉ፣ ዘመዶቻችን ናቸው። እነሱንም አብረው ለመያዝ ያው የተያዝኩበት ሂደት እኔ ያው በአካባቢው የሚደርሱትን ጉዳዮች በመቃወም ያው በደንበር ጉዳይና በአካባቢው እየተደረገ ያለውን ዘር ማጥፋት ጭፍጨፋ ይህን በመቃወም ነው ወደ ትግል የገባሁት። በዚህ ምክንያት ነው የተያዝከው ማለት ነው? በዚህ ምክንያት ነው። አሁን ይህንን አገዛዝ እና ይህን የህወሓትን የበላይነት ለማስፈጸም በውስጣችን አማራንን ብለው አንዳንድ ጭንብል ለብሰው አማራን እየገደሉ ያሉ እነዚህን በመቃወም ነው። መብታችንም ለማስከበር ነው። መሬታችንም ለማስመለስ ነው። እንግዲህ መቶ አለቃ ያው በርካታ ስራዎችን አከናውኗል። በመከላከያ ሚኒስቴር የአየር ኃይል ውስጥ ጀት የሚያበሩ ሰው ነበሩና እስኪ ስራዎት ምን ይመስል ነበርና እንዴት ነው የተያዙት የሚለውን እንግዲህ በዚህ ሙያ ውስጥ ስቆይ የተለያዩ አሰራሮችን ኢፍትሐዊነትን አያለውኝ። በተለይም ያው በሀገራችን ያለው በዚህ የአንድ ቡድን የበላይነት ኢቭን በኢህአዴግ ውስጥም ኢህአዴግ በምርጫ የተመረጠ አይደለም፣ በጦር የያዘ ነው፣ በኃይል የያዘ ነው። እዚህ ውስጥም የበላይነትን ይዘው ሌላውን ቅጥረኛ እና አገልጋይ አድርገው ራሳቸውን ታማኝና ተቆርቋሪ በማድረግ የአንድ ቡድን የበላይነት ሰፍኖ የቆየበት ነው። ይህንን የቡድን የበላይነት ሊያስጠብቁ የሚችሉ የፌዴራል ተቋማትን ገንብተዋል። ከዚያ ውስጥ እንግዲህ አንደኛው መከላከያ ነው። መከላከያ የተቋቋመበት ሀገራዊና ህዝባዊ መሰረቱን ለቆ የዚህን ቡድን የበላይነት እና የዚህን ጥቅም የሚያስከብር ተቋም ነው የሆነው።
እንግዲህ ሲወርድ ወደ እኔ ተቋም ሲመጣ አየር ኃይልም በተመሳሳይ የዚህ ቡድን የበላይነትን የሚያስጠብቅ እና ባክቦንም ጭምር በመሆን ያለውን አደረጃጀት እና የጥቅም ሰንሰለት በማየቴ በተለያየ ጊዜ ጥያቄዎችን አነሳለሁ። የተለያዩ ቅጣቶችንም 6 ወር ከማድረግ መዘግየት እና ሌሎችም ጥቅማ ጥቅሞችን በዚህ የተነሳ በሀሳቤ በመግለጽ የተነሳ ህዝብ ተፈናቀለ በየቦታው። እንግዲህ ይሄ ቡድን ሲመጣ ከአመጣጡ ጀምሮ የአማራን ህዝብ ጠላቴ ነው ብሎ መሰረታዊ የሆነ አጠፋፍም መጥፋት አለበት ብሎ በኢኮኖሚና በፖለቲካ የበላይነቱን ይዞ የመጣ ቡድን ነው እና በተለያየ ቦታ ላይ የአማራ ተወላጆች ሲፈናቀሉ፣ ሲሞቱ፣ በገደል ሲወረወሩ አያለው። ምሁራንም ሲባረሩ ከየዩኒቨርሲቲውና ከተለያዩ የፌዴራል ተቋማት እንደ ቅጥረኛ አንዳንዱንም እንደ ሚስነሪ ጭምር በማየት ሲያደርጉ አያለውኝ። ይህንን በመቃወም የተለያየ ጥያቄ ሳነሳ ቆይቻለሁ። እንግዲህ በዚህ የተነሳ ስም ሰጥተው ግንቦት 7 በሚል እና ድርጅቱንም አሸባሪ በሚል መጀመሪያውንም ያመቻቸው እዚህ ውስጥ ልዩነትን የሚፈጥሩ ሰዎችን ምሁራንም ይሁኑ አርሶ አደርም ይሁን ማንኛውንም የህብረተሰብ ክፍል ስም እና ታርጋ እየለጠፉ በማረሚያ ቤት ለማሸማቀቅ ከሀገር እንዲሰደዱ ለማድረግ የተደረገውን ነገር ነው። እኔ ጋም ግንቦት 7 በሚል አሸባሪ በሚል ታርጋ ሰጥተው እኔን ለተለያየ የሰብአዊ መብት ጥሰትና በማረሚያ ቤት እንድቆይ ያደረገኝ እና የገባበት ምክንያቱ ይሄ ነው። ከተያዝክ ጀምሮ ወደ ማረሚያ ቤት እስክትገቡ ድረስ ያለው የስርዓት አለ። አንድ ፖሊስ መጥቶ ራሱን ያስተዋውቃል፣ የፍርድ ቤት ትዕዛዝ ይሰጣል። ከዛ በኋላ ደግሞ የተጠረጠራችሁበትን ወንጀል ወይም ሂደት ይናገራል፣ የምትሄዱበትን ማረፊያ ቦታ ይናገራል። እነዚህ ሂደቶች ህጉን የተከተሉ ሂደቶች ተከናውነዋል? እስኪ የተከናወነውን ነገር እናንሳው። ሲይዙን ምንም አይነት መታወቂያ የላቸውም። ማንነታቸውን የሚገልጽ ምንም አይነት ባጅ አላደረጉም። የፍርድ ቤት ትዕዛዝም አልያዙም። ከተያዝን በኋላም እንግዲህ እጃችን ወደ ኋላ በገመር የታሰር ነው። አስፋልት ላይ አንበርከኩን። የተወሰነ ሰዓት ሰው እኔን ያየ ይቀጣ የሚመስል ግን ደግሞ የራሳቸውን ትንሽነትም ያሳዩበት መንግስትም እንደ ራሱ የሚያሳፍር የአስፈጻሚ አካላት የስራ እና የሙያ ተግባርም ያየበት ይመስለኛል። ዞሮ ዞሮ እንግዲህ እጄን ወደ ኋላ በገመድ አሰሩ። እግሬንም በተመሳሳይ በገመድ ታስሯል። አይኔ ተሸፍኗል። ወዴት እንደሚሄድ አላቅም። የጫካ ውስጥ ወደ ባህር ዳር የገባው አይመስለኝም። መልሰው ወደ ጫካ ውስጥ ያስገቡኝ። እዚያ ውስጥ ካስገቡኝ በኋላ ሴም ካርድ እየተገናኘህበት የነበረው ሴም ካርድ አምጣ፣ ከማን ጋር ነው እየተገናኘ የነበረው የሚሉ ብዙ መሰረተ ቢስ ግን ደግሞ ለእነሱ ለሰብአዊ አያያዝ እንዲመቻቸው በማድረግ የተለያዩ ጥያቄዎችን በማንሳት እንግዲህ ዱላ ነው የጀመሩት ማለት ነው። ምርመራ የተደረገበት ጫካ ውስጥ ነው እንጂ በህግ የተፈቀደ የመመርመሪያ ቦታ ውስጥ አይደለም ማለት ነው፣ ወይም ፖሊስ ጣቢያ አይደለም ማለት ነው። አልነበረም። እዚያ ውስጥ የተወሰነ ከደበደቡ በኋላ መልሰው ባህር ዳር ይመስለኛል፣ የት ቦታ ላይ እንደሆነ አላውቅም። መሬት ላይ አስፋልት ላይ ነው፣ ምንም እንትን የለው፣ ሲሚንቶ ላይ ማለት ነው። ምንም አይነት ንጣፍ ነገር የለውም፣ ፍራሽም የለውም፣ ምንም የለውም። በጀርባህም በጎንህም ልተኛ አችልም። እጅና እግሬ ከኋላ ታስሯል። በዚህ በደረቴ ብቻ ነው ተኝቼ ያደርኩ። ጠዋት ላይ እንግዲህ ወደ አዲስ አበባ ጉዞ ጀመርኩ ማለት ነው። አዲስ አበባም የት ቦታ ላይ እንደነበርኩ አላውቅም። ለሁለት ወር የሚያክል ደህንነት ቢሮ ውስጥ ቆይቻለሁ። እዚያ ውስጥ እንግዲህ የተለያዩ የደህንነት ተቋማት ሲባል የምሰማው የሀገር እና የሕዝብን ደህንነት የሚያስጠብቁ እና የፌዴራል ተቋም ወይም ደግሞ የሀገር ደህንነት ሰራተኞች ያሉበት ነው ተብሎ ነው እኔም የሰማሁት። ግን በሚያሳዝን ሁኔታ ከኦልሞስት ወደ 2 ወር ስቆይ
አንድም የአማርኛ ተናጋሪ፣ አንድም የኦሮምኛ ተናጋሪ፣ የደቡብም ሌላም ተናጋሪ አላየሁም። ሙሉ ለሙሉ የህወሓት አባላት ምናልባት መታወቂያ ላላይ ይችላልው፣ ግን ደግሞ ስራቸው የዚህን የድርጅት አባልነታቸውን የሚገልጽ ምርመራቸውም እንደዛው። ምናልባት ትግርኛ ተናጋሪ መሆናቸውን ነው ያወቀው የሚሆነው። ትግርኛ ተናጋሪ መሆናቸውን አይቻለሁ። ሙሉ ለሙሉ መርማሪውም እዚያ ጋር ምግብ የሚያቀርቡልን ሰራተኞችም የትግርኛ ተናጋሪዎች ነበሩ። እዚያ ውስጥ ብዙ በደሎች ነው የሚፈጸሙት። እጅግ በጣም ቀዝቃዛ ቤት ውስጥ ነው ያሰሩኝ። በጣም ቀዝቃዛ ነው። በኋላ ላይ ምርመራ እንደጨረስኩ ሲነገረኝ ሁለት ፍራሽ ደረቡልኝ። እንደዚያም ሆኖ ይበርድ ነበር። አንሶላና ብርድ ልብስም ተጨምሮልኛል ምርመራው ካለቀ በኋላ። ግን በጣም ይቀዘቅዝ ነበር። መጀመሪያ ላይ የነበሩት ከቅዝቃዜ ብዛትም አንጻር ራስን የምስትበትም ነገር ነበር የነበረው። እዚያ ውስጥ የሚሰደቡ ስድቦች አሉ፣ የዘረኝነት ስድቦች አሉ። አሁን ለኢትዮጵያ ሕዝብ አንድነትም ስለማይጠቅም አንዳንድ ቃላቶችን ማውጣት አልፈልግም። ሪስፖንሲብል መሆን እፈልጋለሁ። እዚህ ጋር ብሔርን ያተኮሩ ናቸው። ብሔርን ያተኮሩ፣ ማንነትን ያተኮሩ ዘለፋዎች ይደርሱብሃል። የምርመራው አንድ አካል የተለመደ በሚመስል ደረጃም ይህንን እስከታች በኋላ በሂደት ጥያቄዎች ላይ አነሳቸዋለሁ። ሁሉም ተቋሞች ላይ ብሔር ተኮር ስድቦች እና ጥቃቶች አስተናግጃለሁ በግሌ ማለት ነው። ተመልካቾቻችን እንግዲህ አሁን እያወራን ያለ ነው ማረሚያ ቤት ከመግባታቸው በፊት ወይንም የክስ ሂደት ከመጀመሩ በፊት ያለውን ሁነት ነው። እና መቶ አለቃ አሁን ያወራው ማረሚያ ቤት ከመግባት በፊት ነው። እስኪ ሌሎችም ሀሳቦች ካሉ እዛው ላይ ናስ። አዎ እንግዲህ ማረሚያ ቤት የገባሁት ከአምስት ወር የደህንነትና የማዕከላዊና የመከላከያ ቆይታ ነው። እንግዲህ ይህንን ለሁለት ወር ያክል ኦልሞስት ወደዚያ የሚጠጋ ጊዜ ከቆየው በኋላ ወደ የት እንደሆነ አላቅም፣ በማታ ነው የወሰዱኝ። እንደ ፊቴ ተሸፍኖ ነው ወደ መከላከያ ካምፕ ነው የሄድኩት። እዚያ ጋር መርማሪዎችም ዳኛ ተብሎም ደግሞ የመጣው ከውስጥ ሬንጀር የለበሰ እና በኋላ ላይ ነው ጋውኑን ኢቭን እኔ ከገባው ቢሮ ውስጥ ከገባው በኋላ ነው ጋውኑን የለበሰው ዳኛ ሆኖ የቀረበውም አሁንም የትግርኛ ተናጋሪ ነው። በጣም የሚያሳዝነውም እሱ ነው። እዚያ ጋር በሀገር ክዳት ወንጀል ውጭ ላይ ካሉ እዚህ ጋር ላቋርጠህና ምናልባት ትግርኛ ተናጋሪ መሆኑ ሳይሆን ፕሮሰሱ ወይም ሂደቱ በትክክለኛው መንገድ የመጣ ከሆነ እስኪ ይህንንም እናንሳው። ተደጋጋሚ ጊዜ አየናቸው። አሁን መጀመሪያም ጋር ምርመራው ላይ የመጀመሪያው ምርመራ ላይ ሙሉ በሙሉ ትግርኛ ተናጋሪ ሰዎች ናቸው ምርመራውን ያደረጉት፣ ምግብ አቅራቢውን ብለውኛል። እዛ በተጨማሪም ደግሞ አሁን እንደዚሁ ወታደራዊ ምርመራ ቦታዎች ላይ ወስደውኛል አሉ። እዛም ቦታው ላይ እንደዚሁ ተመሳሳይ ሁኔታ ነው የተፈጠረው። ና እስኪ እናንሳው ይህንንም። አዎ እንግዲህ መከላከያ ነው፣ መከላከያ ውስጥ የነበርኩበት ነው። ኦፍኮርስ እዚያ ውስጥ አየር ኃይል ውስጥ የሚሆን መከላከያ ውስጥ ያለው እንደዚህ የድርጅትን የበላይነት የሚያስጠብቅ አደረጃጀት ሁሉም ፍትህ ተቋሙ ላይም ገንዘብ ተቋሙ ላይም ውሳኔ ሰጭነት ቦታዎች ላይም ይሄው አደረጃጀት ነው ያለው። ይሄ የጥቅም ትስስርን እና የኢኮኖሚም የፖለቲካ የበላይነትን የሚያስጠብቅ ነገር ነው እና እዚያ ፍርድ ቤት ላይ ያገኘሁት ነገር ቢኖር መከላከያ ፍርድ ቤት ውስጥ እሱን ነው ያገኘሁት። የተለያየ ጥያቄዎች አንስተውልኛል። ውጭ ላይ ከሚኖሩ አሜሪካ ከሚኖሩ ከቀድሞ የአየር ኃይል ጦር አባላት ጋር በተለይ አብራሪዎች ጋር ግንኙነት አለ። አሁንም በኤርትራና ሌሎች ቦታዎች ላይ የሚገኙ ከአየር ኃይል ከርተው የወጡ አብራሪዎች ጋር ግንኙነት አለ። እንዲሁም ከግንቦት ሰባት አመራሮች ጋር ዳይሬክት ትገናኛለህ የሚል የአቃቢ ሕግ እዚያ ወይም የመርማሪ ጥያቄ ነው የቀረበ። ይህንን እኔ የማውቀው ነገር ስላልሆነ ክጅ የተከራከርኩ ለ14 ቀን ከቀጠሩ በኋላ ከአንድ ሳምንት በኋላ ወደ መከላከያ ወደ ማዕከላዊ ነው የወሰዱኝ። ማዕከላዊ የገባሁበትን ቀን ሪል አላውቀውም። የምርመራ ቡድኑ ወይም የጸረ ሽብር ግብረ ኃይል ቡድን አስተባባሪ ኃላፊ እንደሆኑ ገልጸው ነው እሳቸው ነው ምርመራ ያደረጉብኝ። እዚያ ጋር የሚነሱ ጥያቄዎችም ተመሳሳይ ደህንነትና መከላከያ ውስጥ ሲነሱ የነበሩትን ነገሮች እና እነዚህ በሬ ወለደ ጥያቄዎችን ነው ሲያነሱብኝ የነበረው። ለሶስት ወር ያክል ጨለማ ቤት ነው የቆየሁት። እዚያም ሳይቤሪያ ይባላል ልዩ ስሙ።
እጅግ በጣም ቀዝቃዛ ነው። አየር አታገኝም። ሰማይ ይናፍቃል። ውሃም በተመሳሳይ አታገኝም። ልዩ ስሙ ነው ሳይቤሪያ የሚባለው፣ ያው ከቀዝቃዜው የተነሳ ነው። ትክክል ነው። አዎ፣ በአንድ ቀን ለአስር ደቂቃ ፀሐይ እናገኝ ነበር። አክቹዋሊ እሷም ወደ መጨረሻ አንድ ወር አካባቢ ታግዳለች። አቤስ እንዴት ነው አሁን መቶ አለቃን በጠየቁበት አካሄድ ከተያዝክ በኋላ ማረሚያ ቤት እስክትገባ ድረስ የነበረውን ሂደት በተለይ የምርመራ ሂደቶችንም ማንሳት እንችላለን? ግንቦት ሰባት ውስጥ ከፍተኛ አመራር ነ ተብዬ ነው የተያዝኩኝ። ሲያዝ ከፍተኛ አመራር ውሳኔ ሰጪ ላይ የተቀመጠ ሰው ተብዬ ነው የተያዝኩኝ። እንዲሁም ታንዳርጋቸው ቀጥሎ ተጽዕኖ መፍጠር የሚችለው እሱ ነው ተብዬ ነው የተያዝኩኝ። በጣም የሚገርም የግንቦት ሰባት አባል እኔ ተራ አባል ነኝ፣ ተራ ወታደር ነኝ። እዚህ ጋር እናብራራው። ተራ የግንቦት ሰባት አባል ነው ወይስ ወታደር? የኢፌዴሪ መከላከያ ሰራዊት ወታደር? የግንቦት ሰባት ወታደር። እሺ። ይህን ምክንያት በማድረግ የተለያየ ሰዎች ሀገር ውስጥ ትላልቅ ሰዎች ጋር የምትገናኘው ሰው አለህ ነው። እኔ ይህን እስከዚህ ድረስ የምትገባበት የቻልከው ሰው አለህ ነው። ሰው አውጣ ነው አውጣ ነው። ጓደኞቼ ውስጥ አሉ። ይህን ጉዳይ ሊያስፈጽሙ የሚገናኙ ሰዎች አሉ፣ ወዘተ ምናምን ነው። በቃ ያው የሚያወሩት ነገር የተለመደ በሬ ወለድ ነው። ዝም ብሎ በቃ እውነት የመረጃ ሲስተማቸው እውቀት ኑሯቸው አይደለም። እኔ ምክንያቱም ይቺ አገር እኔ አንድ አገር መጥቶ አይሮፕላን አገር ውስጥ ገብቶ የሌላ አገር አይሮፕላን ሲያርፍ አቅም የሌላቸው ሀይምሯቸው የደነዘዘ ሰዎች ናቸው። በጣም የሚገርማችሁ በዚህ በሰው ላይ እንቆቅልሽ የሚጫወቱ አገር ደህንነት ማለት አገር የሚጠብቅ የሀገርን ሕልውና የሚያስጠብቅ የዜጎችን እንቅስቃሴ የማይገድብ ከቀን ወደ ቀን ጤንነታቸውን የሚጠብቅ ነው ደህንነት ማለት። ይሄ ግን አይደለም፣ ደህንነት የሚባል አይደለም። ይሄ ተራ እንትኖች ናቸው፣ ተላላኪዎች የሆኑ ዝም ብለው እዛም ተጠረቃቀመው ዝም ብለው በሆዳቸው ዝም ብለው እየተለቃቀሙ የሚያድሩ ሰዎች ናቸው። ስለዚህ ለሰዎች ክብር የላቸውም እነዚህ ሰዎች። ከተያያዙበት ጊዜ ጀምሮ ማረሚያ ቤት እስኪደርሱ ድረስ ያለው ሁነት አለ፣ ያያያዙን ሁኔታ ይጨምራል። ከዛ በኋላ ማረሚያ ቤት እስኪደርሱ ድረስ ሰው በምን አይነት ሁኔታ ውስጥ አለፉ? የደህንነት ሁኔታ በኋላ የምናወራ ይሆናል። እኔን ከታዝኩኝ የታዝኩ ከክልሉ ውስጥ ነው ያለሁኝ። በክልሉ ስር ቁጥጥሩ እያለሁኝ እኔ ከዋልኩኝ ማጣራት የሚችለው በአማራ ክልል፣ አዎ፣ ሰሜን ጎንደር ነው የተያዝኩኝ። ማጣራት የሚችለው ክልሉ ነው። ግን እነሱ የሚፈልጋቸው ነገር ከሰሩ በኋላ ከትግራይ ከመቀሌ ነው ይዞ የመጡ ደግሞ እንደገና። በወቅቱ ቁልቁል ነው የሰቀሉኝ። አንስተው ቁልቁል ሰቅለው በጣም ቁልቁልና ሽቅ ነው የሚገፉኝ ነበር። እንዲህ አድርገው በቃ ግሬና እንዲህ አድርገው አስገብተው በጣም አሰቃቂ ነው። እንደዚህ ይኸው ይኸው እንደዚህ አድርገው ነው ዘቅዝቀው የሚገፉኝ ነበረ። ይህን ከጨረሱ በኋላ ሀይምሮ እኔ ምናልባት እግዚአብሔር ዝም ብሎ እንትን አድርጎኝ ነው እንጂ ያደረጉት ድርጊት በጣም ከፍተኛ እንትን ነው። እና አጠቁኝ። እዛ ነው መጀመሪያ አድክመው ያጠቁኝ። እዛ ክልሉ ላይ ነው፣ ዞኑ ላይ ነው አጥቅተው። ከዛም በኋላ ሰብአዊ መብት ጥሰት ተፈጽሞበት በጣም ይህን ከጨረሱ በኋላ ወደ የተወሰዱ ወደ ማዕከላዊ አልጊ እየተባልን እየተሰደብን፣ እንደውም ምንድን ነው የሚሉኝ እናንተን በጭስ አፍነን እናጠፋችኋለን። እናንተ ናችሁ እንደዚህ እያደረጋችሁ፣ እንደፈለግን ማድረግ የምንችለውን እናንተ ናችሁ ይህን እንቅስቃሴ የምታደርጉና እናንተን በጭስ አፍነን አካባቢውን ይህን በተለይ ዞኑ እናጠፋዋለን ያሉ ዞኑ እናጠፋዋለን እያሉ ከፍተኛ የሆነውን ሰቆቃ ከፈጸሙ በኋላ ክልሉ እዚህ ቦታ ላይ ወንጀል ከሰራነ ከዚህ ቦታ ላይ ነው መጠየቅ ያለብን። እኛ ከጠይቀን ለምን ይህን በህግ አግባን መጠየቅ ነበረብን? ለምን አልፈን እዛን የሄድንበት ምክንያት ለምንድን ነው? ማዕከላዊ የሄድንበት ምክንያት ምንድን ነው? ክልሉ ምንም አቅም ስለሌለው ነው። አማራ ክልል ምንም አቅም የሌለው እነሱ በእነሱ ትንፋሽና በእነሱ ሳንባ የሚተነፈስ መሆኑን ነው የምናውቀው። እኛ እንደ አሁን ተሸፋፍኖ መሄድ አይገባም። ግልጻዊውን ነገር እንዲያው ከእንቅልፋቸው አሁን ሊባኖኑ ፈልገው ከሆነ ልንቀበላቸው ይገባል። ሰው ዜጋውን አይጠላም። ሰው የሰው ሀገር ሰው እንኳን አምጥቶ ሰው እናደርግ እንዴ? አውሬን እኮ አስለምዶ ሰው እናደርጋለን፣ ወደ ሰው ጋር እናስለምዳለን የምንል የትልቅ ከአባቶቻችን ከአያት ቀማንቶቻችን ያገኘ ነው እንትን ትልቅ እንትኖች እኮ ነን። አባቶቻችን አያቶቻችን እኮ ለዚህ ህዝብ መጥፎ የሰሩ ስራ የለም። ልብስ ሰፍተው ያለበሱ እዚህ ዘር እኮ እዚህ እኮ ነው፣ አማራ እኮ ነው። ለዚህ ሀገር ህልውና እኮ እሱ ነው። ግን እንደ ጠላት ታይተን ይሁላ ሰቆቃ ተፈጽሞብናል። ከዛም በኋላ ይህን ካደረጉ በኋላ ይዘውኝ ሄዱ። እዛ ስደርስ ያው እኔ
እሴት ልጅ እኔ ሴት እህቶችን ወይም ክብር ለመንካት አይደለም፣ አከብራቸዋለሁ ሴት እህቶችን። ተራ ወንጀለኛዎች ደግሞ አሉ። ደግሞ በቃ በጣም ህሌናቸውን ሽጠው የሚያድሩ እኔ ራቁታቸውን ነው። በቃ እኔ አይቼም አላውቅም እንዲህ አይነት ነገር። በጣም የሚገርመው ራቁታቸውን ነው የመጡ። በቃ አዎ ራቁታቸውን፣ በቃ የተለያየ ነገር ሆነው በቃ እዚህ ላይ እኔ እዚህ ላይ ልብሳቸውን እያየሁኝ እዚህ እየቀየሩ ነው ያየኋቸው። በቃ እዚህ ላይ እየው በቃ አንተ ምናምን እያሉ ብልቴን እየጨበጡ እንዲያደረጉ በቃ እንዲያደረጉ በቃ እዚህ ላይ ሀይላንድ አስረው ነው ይህም ጨዋታ የተጫወቱብኝ። እኔ ከጥቅሙጭ ያደረጉኝ አሁን ዘረ እስኪ ያብራሩልን ይህንን እውነት። ምናልባት ለተመልካቾቻችን በቪዲዮ ማሳየት የማንችለው ቦታ ስለሆነ ምናልባት እኔ ላየው እችላለሁ። እስኪ አብራራልኝ። እኔ ማለት ለመታዘብ ላየው እችላለሁ፣ ተመልካቾቻችን ላናሳየው እንችላለን ይህንን ነገር። እነዚህ የእነሱ የስርዓቱ ሰዎች ሁሉም ተሰባሰቡ። ዋናው ዳይሬክተር ሁላ መጥቶ አይቶኛል። በጣም የሚገርማቸው ዳይሬክተር ነኝ የሚለው ሁሉ አይቶኛል። በትእዛዙ ያስፈጸመው እሱ ነው። በጣም እኔ ይህን ያህል ምናልባት ወይም አጥመጄ የተያዝኩት የለም ወይም ይህ ነው እጄ ላይ የተያዘ ምንም ነገር የለም። እኔ ምን ያህል ርብርብ እንዳደረጉብኝ ግን ክልሉን ምን ያህል እኔን አይደለም እንዲያደረጉኝ ክልሉን ነው የመቱት በዛን ጊዜ እንዲያደርገው። በቃ በተደጋጋሚ የሚነሳ ነገር አለና እስኪ ሰብአዊ መብት ጥሰቱ ምን ምን ነገሮችን ያካተተ ነው እሱን እስኪ ይንገሩንና ተመልካቾች ይህንን ነገር ይታዘቡት። ጣቴን ጥፍር ነቅለውኛል። አስሩንም ጣቴን በቃ ሁሉንም ያጠናቀቁኝ። እኔ በዚህ አጋጣሚ ያው ነፍስ ሲዘራልኝ ረስተው የሄዱትን አንድ ሁለት ሶስት አንስቼ ያው የተለያየ ሚዲያዎች አይተውታለኝ አንስቼ በመያዝ ሚስጥር ኪሴን ያገባሁት ትንሽ ነፍሴ እንትን ካለ በኋላ ከዛም በኋላ ምንድን ነው የሚያደርጉኝ? ይህን የቆሰለውን እንትኔን እየመጡ ይነኩኛል። ደግሞ ያንን ማሰቃያ ነው የፈጠሩት። በቃ እዛም በኋላ ብልቴ ላይ ያለው በጣም እንትን ነገር ነው። አሁን እኔ በዚህ ጉዳይ ላይ ያው የተጨረሰ ጉዳይ ነው፣ ጨርሰዋል። ብልቴ በቃ ጥቅሙጭ አድርገውኛል። በቃ ጥቅሙጭ አድርገውኛል። በአሁኑ ሰዓት ሽንት መቆጣጠር አልችልም፣ ሽንት ማቆም አልችልም። አሁንም የሕክምና ላይ ነው ያለውኝ። አሁን ሕክምና ገብቼ ያው ገና እያዩኝ ነው ያለ የተለያዩ ባለሙያዎች የጤና ባለሙያዎች እያዩኝ ነው ያለ። ይሄ ከፍተኛ ሰቆቃ የተፈጸመብኝ ሰው ነኝ። ይሄ ደግሞ የተፈጸመ አማራ በመሆኔ ነው። አማራ በመሆኔ ምናልባት እነዚህ ሰዎች ቀድመው አውቀዋልና ቀጣይ ለሌላው ሊያሳውቁብን ነው በማለት ነው ይህን ነገር የተፈጸመ። ከዚህ በተረፈ ከታች አንድ የረሳሁት ነገር አለ። ከታች የተፈጸሙ ነገሮች በአካባቢው ጸረ ሽምቅ ብለው አዋቅረው ከፍተኛ ፈሰስ ገንዘብ እየመደቡ የሀገሪቱን ሀብት ሰው እያስጨፈጨፉ ነው ያሉ። አሁን ይሄ ክልሉ ነው ይሄን እያደረገ ያለ። ይሄ የክልሉ ተወላጅ ተብለው በሆዳቸው የሚያድሩ አሉ። ጸረ ሽምቅ ተብለው ህዝብ ይጨፈጨፋሉ። በተለይ ታች አርማጭሆና ምዕራብ አርማጭሆና ወልቃይትና ጠገዴ ላይ እየተፈጸመ ያለው ግፍ እውነት እናት ልጇ ተገሎ ነይ እየተብላ አስፋልት ላይ የተጎተተ የለም። ስለዚህ ክልሉ ራሱን ማጽዳት አለበት፣ ይህን ነገር ማስቆም አለበት። በተለይ ይህን ሰው የሚገል በቀበሌና በወረዳ ደረጃ አዋቅሮ ያሉት መበተን አለባቸው። ይሄ ካልሆነ ሊቆም አይችልም፣ ምንም ሊቆም አይችልም፣ አይቆምም። ይህን ማድረግ የሚችለው ማን ነው? ክልሉ ፈጥኖ መግባት አለበት። እኛ ተመልሰናል ሲሉ እኛ እንደነሱ አይደለንም። እኛ እነሱ በሚያስቡት ሀሳብ አይደለም ያለ ነው። እኛ አሁንም ሊያዩት የሚገቡት እነዚህ የክልል ባለስልጣኖች እዛ አካባቢ ያለውን ነገር ከፍተኛ የሆነ ትኩረት አድርገው ሊያዩት ይገባል። ይህ ከተደረገ በኋላ ያው ማዕከላዊ የቆየውተይ ለአንድ ሰው ብቻ ተሰርታ በበረዶ እንትን ያለ ነው። ከዚያ ውስጥ ልብስም የለም ምንም የለም። ዝም ብሎ እዛው ነው ቁጭ ያደረጉ። ዝም ብሎ በቃ ሰው አያየኝም። ያው የቆየውት 5 ወር ከ20 ቀን ነው። አዎ ነፍስ ያልፎ ነጭ ሆኜ ያው ወደ ምን ልበላችሁ ወደ በቃ ወደ እንትን ተቀይሬ ነው ወጣሁኝ። በቃ ያው እግዚአብሔር እንትን የማይለው ነገር ሆኖ ነው ያ ሲደረግ ደም እየፈሰሰ ነው ያለ ይታያል። ብልቴ ላይ ደም እየፈሰሰ ነው ያለ። ልብስም አልቀይርም አስቀይሩኝ። ከርፍቻለሁ። በቃ በአጠቃላይ ከርፍቻለሁኝ። አጠቃላይ እየመጡ እያዩ ምንድን ነው የሚሉት? ይመጡና ስድባቸው ደሚያሞሉ ደግሞ ያንዳንዱ ማታ ማታ ሁልጊዜም እየወሰዱ ያችን ቁስሌን ይነኩኛል እየደበደቡ ምን ጊዜም
ከዛም በኋላ አንድ ከሚመረምሩበት በበታች የሚገርማችሁ የማይመጣ አውሬ የለም። እንግዲህ እባቡንም እንኳን ታጉንዳ ለመዱት እኔ አላውቅም። እኔ እባብ እባብ በሰውነታችን ላይ ይሄዳል። በጣም ይገርማችሁ እባብ ይመጣባል። ጉንዳል እንደዛ አድርገው አስረው የፍጥኝ ጥለው ጉንዳል ላይ ጣሉኝ። እኔ ጉንዳል ላይ ጣሉኝ። እኔ እንግዲህ ይሄ አሁን በዚህ ጉዳይ ላይ ይሄ ነው ተብሎ እንዴው ለውጡ እንዴት ነው እንዴው ይሄ ነው እንዴት ነው ብሎ ቢባል እኔ አይመስለኝም። አሁን በተለይ አማራ ሆኖ ከዛ ቦታ ላይ አማራ ሆኖ እየተፈጸመበት ያለው ግፍ ጭራሽ እንደውም እያሉን ያሉ በብሔር መገለል አለ፣ በብሔር መጠቃጥቃት አለ። እየተፈጸመብን ያለ በብሔር ነው። በብሔር በቃ በአጠቃላይ እርኩሳዩና ሰይጣናዊ ስራ ነው ማለት ነው። በቃ ይሄ ደግሞ እስካልተወገደ ድረስ ሳልተነቀለ ድረስ ረፍት እናገኛለን ብሎ ማሰቡ ተገቢ አይሆንም። አገሪቱ ውስጥ ያለውን የፖለቲካ ሁኔታ በመገምገም አዋጭ ነው ብዬ የሰላማዊ ትግሉን መንገድ መርጬ መኢአድ የሚባል ፓርቲ ውስጥ እንቅስቃሴ እያደረግኩ ነበር እና የፓርቲ አባል ነበርኩኝ። ይህን ያህል ያው በስራው ላይ ካለኝ ስራ አንጻር ባህር ዳር ዙሪያ ውስጥ ገጠር ውስጥ ነው የምሰራው። ከዛ ሄጄ ይህን ያህል ነው ባልልም፣ ግን ምችለውን ያህል ድጋፍ እያደረግኩ ነበር እና በዛ ጉዳይ ላይ ቁጭ ባልኩበት ቦታ በፓትሮል 3-4 ፓትሮል ሙሉ ፌዴራል ፖሊስ ማለት ነው። ማታ ላይ ነው መጠው ከበቡን። ከዛ ምንድን ነው ስንላቸው እንፈልጋቸዋለን፣ በምን ዙሪያ ነው የምትፈልጉን ወይስ ምንድን ነው ስል እስኪ መታወቂያችሁን አምጧል። ደናውን ቤዛ ማለት አንተን? አዎ። አሸናፊ አካሉ ማለት አንተን? አዎ። መታወቂያችንን አሳየናቸው። ከዛ እንፈልጋቸዋለን። ማን ናችሁ እናንተ? የቀበሌ መታወቂያችንን ማለት እዛ ማን ናችሁ እናንተ ስንላቸው እኛ ማንነታችሁን እንጂ የእኛን ማንነት እንድታውቁት አንፈልግም ብለው ወደ መኪና ገቧል። አይ ማንነታችሁን ስል ማንነታችሁን ማወቅ እንፈልጋለን ወይም የያዛችሁት ህጋዊ ወረቀት ካለ አሳዩን ስንላቸው ቀጥታ ወደ ቦክስና ወደ ጥፊ ነው የገቡት። ስለዚህ የፍርድ ቤት የእስር ማዘዣ አላመጡም፣ ራሳቸውንም አላስተዋወቋችሁም ማለት ነው? አላስተዋወቁም። በተጠርጣሪ አያያዝ ሂደት ውስጥ ያለውን ህጋዊ አካሄድ አላሟሉም በጭራሽ። እንደውም እኔ ማለት እዛ ከተማ መሀል ስለሆነ ህዝብ ባለበት ቦታ ላይ ስለሆነ አይ እኛ ማንነታችንን እስካላወቅን ድረስ አይቻልም አንሄድም ስንላቸው ቀጥታ ወደ ቦክስና ወደ ጥፊ። እንደዚህ ዝም ብሎ አይደለም፣ ፊታችን ሸፈኑ፣ እዛው ላይ ፊታችን ጠቅልለው ልክ እጄን ወደ ኋላ እንደዚህ አሰሩ። እሱንንም በተመሳሳይ ማለት ነው። ልክ ወደ ኋላ እንደዚህ ጠፍንገው ካሰሩኝ በኋላ ራሴን አላውቀውም፣ ደጋግሞ ስለመቱኝ ማለት ነው። ልክ የሆነ መሀል መንገድ ላይ ከሄድኩ በኋላ ነው፣ በየትኛው ዳይሬክሽን እንደሚወስዱኝም አላውቅም። መኪና ላይ ግን እንደዚህ ስወዛወዝ፣ እንደዚህ ተንጋልዬ ተኝቼ መኪናው እንዲህ ሲወዛወዝ ይሰማኛል፣ መንገድ እየሄድኩ እንደሆነ ማለት ነው። ከዛ በኋላ የሆነ ቢሮ ውስጥ፣ ጨለማ ቤት ውስጥ ነው፣ ቢሮ ውስጥ አስገቡኝ። ምንም አይነት ድምጽ የለም፣ ኮሽታ የለም። ልክ እንደዚህ ለዋሊት እንዳሰሩኝ ግድግዳ ላይ ኮርነር ላይ ነው እንደዚህ ቅርጽ አለው። ልክ በዚህኛው የሚመጣ ግድግዳ አለ፣ በዚህኛው የሚመጣ ግድግዳ አለ። ኮርነር ላይ ነው ያስቀመጡኝ። የጫማና የቁልፍ ምናምን ኮሽታ ይሰማኛል። አሁን ደህና ሁን፣ ከዚህ በኋላ ቃቃ ጨዋታውን አቁም። በተለያየ ጊዜ በተቃራኒ ጎራ የምታደርጋቸውን የፖለቲካ ጨዋታዎች አቁም ተብለሃል። ስለዚህ ከዚህ በኋላ እኛ የምንልህን ያላችሁን የድርጅታዊ መዋቅሮችን አንድ ባንድ ታስረዳናለ። በተለይ ወጣቱ ላይ ለመስራት ያቀዳችሁትን ነገር ትነግረኛለህ ብሎ ሲለኝ፣ አሁንም ወደ ማንነት ማናችሁ እናንተ የሚል ጥያቄዎች ላይ ፎከስ ሳደርግበት በቃ ድብደባው ቀጥለ እና 5 ሰዓት እንደዛ አካባቢ ይሆናል። ብቻ ብዙ የአንድ ሰዓት የሚወስድ ጉዞ ይመስለኛል ይሄድ ነው ማለት ነው። ከዛ በኋላ ድብደባው ቀጠለ። እኛ በመያድ ውስጥ በአንድነት ኃይል ውስጥ የሚንቀሳቀስ መያድ ውስጥ ገብተን እንደዚህ በአባልነት ታቅፌ ነው እየሰራው ያለሁት። እንደ ህጋዊ የፖለቲካ ድርጅት የምንሰራቸው እንደዚህ አይነት አካሄዶች አሉ የሚል ነገር ስል በፍጹም አይደለም። ይህ የፖለቲካ ድርጅት እንደ ታርጋ ዝም ብላችሁ የምትጠቀሙበት እንጂ የራሱ የሆነ መዋቅር አለው። ይህ ድርጅት
የተለጠፈበት የሆነ ነገር አለ። ስለሱ እንድትነግረኝ ፈልጋለሁ። ከዛ በኋላ እኔ ምንም አይነት ነገር ማውቀው ነገር ስላልነበረኝ የፖለቲካ እንትኑም ስላልነበረኝ ልጅ ነኝ ደግሞ በዛ ላይ የፖለቲካ ልምዱም የለኝም እና እነሱ ልክ ሲመረምሩኝ ነበር ልክ እንደ ትልቅ የፖለቲካ ድርጅት አመራር ሴል አዋቃሪ አይነት ነገር ነው እና እንደውም እኔ ፖለቲካውን በደንብ ያወቅኩትኝ አደረጃጀቱን በራሱ እነሱ በሚሉኝ አካሄድ ነው። ማለት የተለያየ ሴል አደረጃጀት ይጠይቁኛል። እኔ አላውቀውም በዛ ሴል አደረጃጀት ውስጥ አልገባሁም። አንደኛ መንግስት ስራ ላይ ነው እንትን ብለው አንድም ቀንም ቀርቼ ወደዛ ሄጄ የምሳተፍበት በአባልነት ሀሳብ ከመስጠት ውጭ ማለት ነው። ከዛ በኋላ በቃ ድብደባው ቀጠለ። ምንም አይነት ማቀው ነገር ስለሌለኝ ምንም አይነት ነገር ማለት አልቻልኩም። ከዛም በኋላ ምንድን ነው ያደረጉት ወደ ኋላ እንደታሰርኩኝ የእግሬን እንደዚህ ግጥም አድርገው አሰሩኝ። እንደዚህ አንጋለሉኝ። ከተንጋለልኩ በኋላ አንድ ፖሊስ እዚህኛው ጭኔ ላይኛው ላይ ቆመ። ሁለት እግሬ ላይ የታሰረው ካቴና ላይ የታሰረው ላይ ያዘኝ። አንደኛው ደረቴን እዚህ ጋር ደግፎ ያዘኝ። ቀይ እንደዚህ ፎጣ ነገር ላይ አድርገው ውሃ ነው የደፉብኝ አፍንጫ ላይ ማለት እና አየሩንና ውሃውን በተመሳሳይ ሰዓት ነበረ ማስገባው ማለት ነው። በቃ ነፍስ ውጭ ነፍስ ግቢ ማለት ነው። ይሄ በነገራችን ላይ በዓለም አቀፍ ደረጃ የተከለከለ የታራሚ የመመርመሪያ ዘዴ እና እኔ ራሱ ግራ ገባኝ። ምንድን ነው እየሆነ ያለው ነገር ግራ ገባኝ ማለት ከዛ ምንም አይነት እንትን ስላልነበረ ያው እንደዚህ ፖለቲካ ውስጥ የሚገቡ ሰዎች ስቃይ ይደርስባቸዋል የሚል ነገር ነበር ስሜቱ አለኝ። ግን እየሆነ ያለው ነገር ጭራሽ ላዛምደው አልቻልኩም። መንግስት ነው እንዴ ያዘኝ? እነዚህ ሰዎች መንግስት ናቸው እንዴ? እና ሌላ ግለሰብ ነው ወይስ እንዲህ የሚያደርገው? ይህን ያህል የተደራጀ ግለሰብ ሳለ እንዴ እስከ ማለት ድረስ ደርሻለሁ። ከዛም በኋላ በቃ ውሃውን ልክ ያስታግሱልኛል፣ ይጠይቁኛል፣ ያስታግሱልኛል። መጨረሻ ላይ በቃ ልንገራችሁ አልኳቸው። ምንድን ነው የምትፈልጉት? እሺ ልንገራችሁ፣ በቃ ተውኝ አልኳቸው። አሁንም በቃ ውስብስብ ያለ የሴል አደረጃጀት ይጠይቁኛል። አሁንም መግባባት አልቻልም። አሁንም ድጋሜ ምርመራው ቀጠለ። መጨረሻ ላይ በውሃው ብለው እንትን አድር ሲሉ በቃ ተውኝ እያልኳቸው ሲያስታግሱ ድጋሜ እንትን ሲሉኝ መጨረሻ ላይ አልሆን ሲል ምንድን ነው ያደረጉኝ? አሁን ሁለት እግሬ ላይ ቁርጭምጭሚቴ በዚህ በዚህኛው በቀኝም በውስጥም በዚህኛው በውጭም በውስጥም ሁለቱ እግሬ አሁን ለምጽ ሲገኝ ይህ ማለት ነው። ይህንን በዱላ ነው ሲቀጠቅጡ ይህ እንዳለ እግሬ ፈነዳድቶ ማለት ነው። ይሄው ብዙም አይታይም እንጂ እዚህ ጋር ነገር አለ፣ የሚታይ ነገር አለ። እና በቃ ራሴን ማወቅ አልቻልኩም። ቁርጭምጭሚቴን በጫማ ነው የሚያሹ፣ በከስከስ ጫማ ማለት ነው። እና ምን የት ውስጥ ነው ያለሁት? ምንድን ነው የሆንኩት ያለሁት የሚለው ነገር ለእኔ ለራሱ ግራ ገባኝ። አሁንም እግሬን ልክ ደም በደም ሆኖ እንዳለ ካልሲ ጫማዬን አስወልቀው ካልሲው እንዳለ ነበር። ልክ ደም በደም ሲሆን ካልሲው ሲቆሽሽባቸው ካልሲውን አስወለቁኝ። ካልሲ አስወለቁኝ። አሁንም ድብደባው ቀጠለ። መጨረሻ ላይ ስለ እውነት ልንገርህ ምንም አይነት ሚስጥር አስቀራለሁ ብለህ አስበህ ከሆነ ተሳስተሃል። ራስህን አትጉዳ። አንተ አይደለም እዚህ ውስጥ መደብደብ ሜዳ ላይ በጥይት ግንባር ክን ብለን ብትልህ ማንም ስለ አንተ የሚጮህ ማንም ስለ አንተ የሚቆረቆር ማንም የለም። እውነቱን ብቻ አስረዳን፣ እውነቱን ብቻ ንገረን። ከአንተ የምንፈልገው ያለውን እውነት ነው እና ወይኔ ወይኔ ወይ ምን አለ ወደ ዋናው የፖለቲካ መስመር ውስጥ ብገባና ባቅና ከዚህ ዱላ ሁላ ባርፍ ብዬ ያሰብኩት ነበር። ምክንያቱም በግልጽ ነው ምን የምንቃወመው መንግስት ያቀናል። ይህ ምን የተደበቀ ነገር የለው እና ምን ያለው በደንብ ጠልቄ ሁላ ብሰራ አይነት ስሜት ተሰምቶኛል። የዛኔ ማለት ሰዎችን ልጠይቃቸው ሁላ ብያቸዋለሁ። እኛ የምንፈልገው አንተን ከአንተ ጋር ያለውን እውነት እዚህ ጭንቅላት ውስጥ ያለውን እውነት እንደዚህ እያደረገ ማለት እዚህ ውስጥ ያለውን እውነት ነው የምንፈልገው። ከዛ መጨረሻ ላይ አሁንም ምንም ነገር ሲያጡ ሁለት እጄን እንደዚህ ካሰሩ በኋላ በዚህ ውስጥ እንጨት አስገብተው ማለት ነው ቴብል እዚህ ጋር እንደ ቴብል አለ እዚህ ጋር እንደ ቴብል አለ እግሬ እንደዚህ ገለበጡኝ። እግሬ እንደዚህ ከገለበጡኝ በኋላ መሀል እግሬን እጄ እንዲህ ታስሯል። ምንም አይነት ነገር ማዳን አልችልም። እግሬ እንዲህ ተገልብጧል። እንደተገለበጠ እኔ ከእንትን ውስጥ ነው ያለሁት እንደዚህ ከቴብሉ ስር ማለት ነው። ከሁለቱ እዚህ ላይ አንድ ቴብል አለ እዚህ ጋር አንድ ቴብል አለ ከቴብሉ ስር ነው እንደዚህ ተገልብጭ ያለሁት። መሀል እግሬን እንደዛ ደምቶ ቁርጭምጭሚቴ ሁለቱም ሳይድ ደምቶ በዛ ላይ ደግሞ ሌላ ዱላ ማለት ነው። ኧረ እባካችሁ ተውኝ አልኳቸው። የሲቃ ጩኸት የግርፋት አይነት ማለት ነው። ኧረ ተውኝ እባካችሁ የሲቃ ጩኸት ጮኩኝ እና ስጮሁ ማለት ነው ተው እስኪ
እስኪ አንዴ አቁም አለው እየጮኩኝ ማለት ነው። እስኪ በደንብ ጮህ፣ አሁን እንደዚህ የምትጮህ ማን ይደርስልኛል ብለህ ነው? ማን ይደርስልኛል ብለህ ነው? መንግስት ነው የሚደርስልህ ወይስ ማን ነው? ያዘ መንግስት ነው። ስለዚህ ማን ይደርስልሃል አሁን እንደዚህ የምትለፈልፈው? እስኪ ጮህ፣ እስኪ ተውት መደብደቡን አቁሙትና እስኪ ጮህ፣ እስኪ እንስማው ዝም ብሎ ጮህ አለኝ። ከዛ በኋላ ድብደባው ቀጠለ። ምንም አይነት ነገር ልላችሁ አልቻልኩም። ምንም አይነት ነገር ላወራችሁ አልቻልኩም። ከዛ በኋላ በቃ ራሴን ስስትባቸው እንደዚህ ምንጣፍ ላይ ነው እንደዚህ ስነቀው፣ ምንጣፍ ነው ምንጣፍ ላይ እንደዚህ ትወድቂያለሁ፣ ለዋሊት እንደዚህ ታስሪ ማለት ነው። ከዛ እኔ ዋስ ልሆነው አለ አብሮት ያለው ልጅ ማለት ነው። አብሮ እዛ ደብዳቢው ገራፊው እኔ ዋስ ልሆነው ከትንሽ ደቂቃ በኋላ ወይም ደግሞ ከትንሽ ሰዓት በኋላ እኔ ለብቻ ወስጄ ላናግረውና ያለውን እውነት ለእኔ ይንገረኝ፣ ከዛ በኋላ ለአንተ ይነግራል። ስለዚህ እኔ ልዋስህ አይነት ቀልድና ጨዋታ ማለት ነው። እኔ ልዋስህ ተዋሰኝ በለኝ። ከዛ መጨረሻ ላይ በቃ ከዛ ዱላ የዱላውን እረፍት ለማግኘት ስል እሺ አልኩትኝና ለብቻ ወስዶ እንትን ማለት ጀመረ፣ ማናገር ጀመረ። ሲያናግረኝ ሌላ ጩኸት ሰማለሁ። እንዳለ ቢሮ ውስጥ ጩኸት አለ። ምን ውስጥ ነው የገባሁትኝ? ምን ውስጥ ነው የገባሁትኝ? እና እሱም ያናግረኝን ራሱ አልሰማውም። የምሰማው ከሌላ ቀጣይ ቢሮ ውስጥ ያሉ የቢሮውን ጩኸት ነው የምሰማው፣ የሰዎችን የስቃ ለቅሶ ነው የምሰማው። ከዛ መጨረሻ ላይ እንደዛ ሆነን በቃ ከሰዓታት በኋላ እንገናኛለን አለኝ። እሺ ብየው እነሱ እንደብድበው ሌላ ሰዎች እዛው በየቢሮው የሚደበደቡ ሰዎች ጩኸት አለ። ያን እነዛን ከጨረሱ በኋላ ወሰደኝ። ልክ ለኋሊት እንደዚህ እንደታሰርኩኝ ይዘውኝ ሄዱ። ስለዚህ በዋስትናው መሰረት ያለውን እውነት ወደ ሌላም እንትን ውስጥ ሳንገባ ስቃይህን ታበዛለህ እንጂ ያለውን ነገር መናገር አይቀርም፣ ስለዚህ እውነቱን ተናገር አለኝ። ድጋሜ በድምፅ የሁለቶችን ድምፅ እየለያቸዋለሁ ፊቴን ስለተሸፈንኩ ማለት ነው። ከዛ ተውኝ እኔ በቃ እኔ ምንም ማውቀው ነገር የለኝም። ከፈለጋችሁ የመንግስት መስሪያ ቤቱ ስለምሰራ የሰዓት ፊርማዬን ሂዱና እዩት። ሁሌ ቅዳሜና እሁድ ራሱ ባህር ዳር ለደሞዝ ነው፣ ከባህር ዳር ዙሪያ ወረዳ ደቅ ትምህርት ቤቱ ስለምሰራ ለደሞዝ ነው በየወሩ የምመጣ የነበረው። ስለዚህ ባካችሁ ሂዱና እዩት። ስራ እንኳ ቀጥቼ አላውቅም። እዚህ ውስጥ መጥቼ ሰርቼ ምንም ማውቀው ነገር የለኝም። ስለዚህ ባካችሁ ተውኝ ምናምን ስላቸው አይ በቃ አሁን እሱ የልብ ተሰምቶታል። አሁን እንዲህ ስንለማመጠው የልብ ስለተሰማው በቃ ተውት ተውት ምናምን በቃ ውሰዱት አለ። ይዘውኝ ሄዱ። ከዛ በኋላ እንደ በዛው አይነት አካሄድ ድብደባው ቀጠለ። ከሚያዝያ 14 ማታ ጀምሮ እንግዲህ እስከ ግንቦት ፀሐይ እናንትኑ እኔ በደንብ የዛኔ እንትን ማለት አልችልም፣ መለየት አልችልም። ተደበላለቀብኝ ጨለመውና ቀኑ በራሱ እና ማታ ላይ ጠዋት ላይ ሌሊት ወደ ሽንት ቤት ሰው ይሄዳሉ። ፊቴን እታሸጋለሁ። እንደዚህ ለዋሊት ነው የምታሰረው። ቀበቶ የለኝም። ሱሪን እንደዚህ ለዋሊት እንደታሰርኩ እንደዚህ ነበር የሚይዘው፣ ለዋሊት እንደታሰርኩ ማለት። ከዛ በኋላ ይሄዳለሁ። ሱሪውን ራሱ ያወልቅልኛል። ፊቴ እንደተሸፈንኩኝ እግሬ እንደዚህ ያነሳኛል። ከሽንት ቤቱ ገደልና ዳርና ዳር ላይ እንደዚህ ያደርገኛል። ቁጭ በል ይለኛል። አብሮኝ ይቀመጣል። እንደዚህ ፊቴ እንደያዘኝ ማለት ነው። ከዛ በዛ በሽንት ቤቱ ጀርባ የጥይት እንትን የመሸቅሸቅ አይነት ድምፅ፣ አንድ ነገር ብታደርግ ጭንቅላትህን ነው በእርግጄ የምጥልህ የሚለኝ ሰው አለ፣ ከሽንት ቤቱ ጀርባ ማለት ነው። እና ከቤት ወጥተህ ልክ ጫካ ነገር ነው ቤቱ፣ በጀርባ ይመስለኛል ቢሮ ነው፣ ውስጥ ያለው ቢሮ ነው። ከዛ በጀርባ ነው ይዘው የሚሄዱት። ጫካ ነገር አለው። በባዶ እግሬ ስለሆንኩኝ እዛ ሽንት ቤት ያስገቡኛል። ሽንት አለ ምን አለ፣ ሽንቱን ምን እየጠቀጠኩ ነበር የምገባው። እና በዛ አጋጣሚ እዛ እንትን ውስጥ የነበሩ የጸጥታ ኃይሎች በጣም ነበር የሚማት፣ አንተን መግደል ነበር፣ አንተን በጥይት ነበር፣ አንተን እንደዚህ የሚሉ ልጆች ነበሩ። በዛው ልክ ደግሞ አይዟችሁ በርቱ የሚሉ ሰዎች ነበሩ። እና ያ ድብደባ ልክ እየጠነከረ ቁስሉ ከቆይ ቁስሉ እየበረታ በቁስሉ ላይ ቁስል ሲጨምሩብኝ ሽንት ቤት መጠቀም ማማጥ አልችልም ነበር። ይሄኛው ጎኔን በዚህኛው ሳይድ ነበር በአብዛኛው የሚደበድቡኝ ማለት እና ይህን ክንዴን ይሄ እና ይሄ እንዳለ በቃ ምንም አላውቀውም ነበር። እና ሽንት ቤት ማማጥ ስለማልችል እና ሽንት ቤት ደግሞ በቅጡ ተቆርጥጬ ይሄ እግሬ ሰውነቴን ተሸክሞ መንቆርጠጥ ስለማልችል እንደዚህ ነበረ ተዘርፍጬ ሽንት ቤቱ ላይ የሚቀመጠው ገደል ላይ ማለት ነው። እና ሲያጠቀ ይሄ እግሬ ሽንት በሽንት ነበር ይሄ እጄ ራሱ ማለት ነው።
ይሄ ማለት ይሄኛው ሳይድ እንደዚህ ብዬ ስለምቀመጥ ሽንት በሽንት ነበር የሚሆነውና ይሄ ልጅ እውሸቱን ከሆነ ያምልጥ እንጂ ከፈለገ እኔ አይኔ ያየ እዚህ ሽንት ቤት ላይ እንደዚህ ተንቦላብሶ ሽንት ቤት እየተጠቀመ እኔ ማስጠቀም እኔ አምሮዬ አልፈቀደልኝም ስለዚህ ብሎ ጫካው ተሸክሞ ነበር ወስደው የሚያስጠቅመኝ ነበር። እንደዛም ሆኖ ሽንት ቤት መጠቀም አልችልም ማለት እንደየ አመጪ እንትን ማለት ስለማልችል ምንድነው የሚለኝ ነበር ምግብ አልበላም አልኩ። ሽንት ቤት መጠቀም ማማጥ ስላልቻልኩኝ ስለዚህ ምግብ አልበላም ስል ደግሞ ለምንድነው ምግብ ማትበላው ብሎ ድጋሜ ከዛኛው ምርመራ በተጨማሪ ድጋሜ ኢሰባው የሆነ ድብደባ ይፈጽምብኝ ነበር። እንደዛ ያደረጉ ምርመራው ቀጠለ ና መጨረሻ ላይ ምን አደረገኛ እንዴ ፍትህን ፈተኝ አሁን እስኪ ነጻነት ይስማና እስኪ እንደው ነጻነት ተሰምቶ ያለውን እውነት እንድታስረዳኝ እስኪ ፍትህ ክልፍታለኝና ፍትህን ፈተኝ። ከዛ ወደ ጉንም አትይ ወደዚህም አትይ ቀጥታ ነኝ ብቻ እናገኛለን ቀይ ነው ጸጉሩ እንደዚህ እስከ ፍትህ ድረስ የመጣ ነው በጣም ግብዳ ሰውዬ ነው። አሁን የፖለቲካ ጨዋታው ስላለቀ ያለውን እውነት ንገረኝ በቃ አሁን አያይህ ነው አይደል ማሳየው ታች ላይ ልክ እንደዚህ ንጣፉ ቀይ ምንጣፍ ነው ና ስለዚህ ያለውን እውነት በቃ ንገረኝ እስኪ ያለውን እውነት ንገረኝ ምናምን ሲለኝ በቃ እሺ ነግራለሁ ልክ እንደዚህ ቁጭ እንዳል ወደ ኋላ እንትን ስላልኩኝ እንደዚህ በፊ በኋላ ላይ ይዞር ጀመር እንደዚህ ይዞረኛል ወደዚህ አይነት አቅጣጫ አትይ ዝም ብለ ቀጥታ ነው ወደዛ ወደ ተቀምጨበት ወደ ነበረው ብቻ እንትን በይለኝ። ከዛም ይችላል ምንም አውቀው ነገር የለኝም ይያልኩ እንትን ስለው በዚህኛው ሳይድ መጥቶ እንደዚህ በጥፊ ሲመተኝ ይሄኛው ነው አይኔን ማለት በጥፊ ሲመተኝ ወንበሩን ይዞ ተሽከርክሮ ወደቁኝ። ከዛ በኋላ ምንድነው ይሄን ያህል ግፍና በደል ምትፈጽምብኝ ምንድነው ያደረኩት እኔም አውቀው ነገር የለኝም ስለው በቃ እሺ ፍቱት እስኪ እንትኑን ብሎ ካቴናውን ፈታና እስኪ ነጻ አርጉት ብሎ ቁጭ አረገ። ከዛ ውጡ አላቸው ወጡ። ከዛ ወደል የባህር ዛፍ ዱላ ይመስል የተላጠ ዱላ ነው ያን ይዟል ተናገር በቃ እውነቱን ተናገር ነጻነት ሰጥቻለሁ ተናገር አለኝ። ከዛ መጨረሻ ላይ እኔ ምንም አውቀው ነገር የለኝም ሲለው እዚህ ጀርባዬ ላይ ማለት ነው እዚህ ጀርባዬ ላይ ልክ እንደዚህ እንደተቀመጡ ሲመተኝ እንደዚህ ወደፊት ለፊት ወደኩና እንዴት እንደተነሱ አላውቅም ልክ በሩን ከፍቼው በሩ እንደዚህ ከፍቼው በርግጬ ስመጣው ማለት እዚህ ይሄ ነው ቢሮ በዚህ ጋር የቢሮ እዚህ ጋር በራለች ቢሮውን ስከፍተው ሌላ ቢሮ አለ። እኔ ራሴን ስቻለሁ ስለዚህ ጋር ስለመጣኝ ማለት ልክ ስከፍተው ቢሮ አለ እንዲዞር ስለዚህ ጋር ትልቅ ቀይ ሴት ይሆናል ዋይ ምናምን ብላ ደነገጠች ስትል ልክ እንዲሳይ ደግሞ በዚህ ጋር ሌላ ቢሮ አለ ያን ቢሮ በርግጬ ስለው እንዲከፍት ሲሳይ ካዛ ማዶ ልክ እንደዚህ የቢሮ ሁሉ እንደዚህ በትይዩ የተሰራ ቢሮ ልክ በዛ ጋር ስሮጥ ሰው ሴቶች በአብዛኛው ሴቶች አለ ቢሮ ነገር ነው ልክ በር ላይ ዋይ ዋይ ያለ ሰው ሲል እኔ ከዛ ስወጣ ሳየው ቀበሌ 13 እዚህ ሰሜን ምዕራብ ሪጅን ኢሚግሬሽን ጽፈት ቤት ቢሮ ነው ልክ ወደ ሆስፒታል ወደሚወስደው አስፋልት መንገድ ላይ ሮጥኩኝ ስሮጥ ያዘው ሌባ ከዛ ፖሊሶች እዛ ነበሩ መሳሪያ እየሸቀሸቁ ነው ቆመኔ መታውቁም ግሬተር አልቷል ይብጨርሻ እንዴት እንት እንዳልኩ ራሱ ሸበቃ አራራጤ ራሱ ይገርም ነበር ልክስ ሌባ ሲል እንግዲህ ስንቶች ምንም በማያውቁት መንገድ ስለ ሀገራቸው ሲሉ ሌባ ተብለው የተያዙ ሰዎችን አስተውሳለሁ ዛጋ ማለት እኔ ምንም አይነት ወንጀል ሳልፈጽም ሌባ እየተባልኩ ሰው አብሮ ህዝቡም ስለማያቅ ያዘው ምናምን ብሎ ያዙኝ ማህበረሰቡ ከዛ መጨረሻ ላይ ገባው ከዛ በኋላ ነው ራሴን አለቀ ለሶስት ቀን ያለ ራሴን አለ እኛ ስንያዝ እኮ ዩ ሚዲያ አሁን ይጊዜ ጉዳይ ሆኖ እዚሁ ሚዲያ ላይ ቁጭ የኔ ስናገር እግዚአብሔር እናመሰግነዋል ዩ ሚዲያ ሁለት ቀን ዜና ሰርቷል በእኛ ላይ ምን ብሎ ነው የሰራው ናሽናፊ አካሉ ከግንቦት ሰባት ሰልጥነው መጣው በትልልቅ አመራሮች ላይ የፈንጅ ጥቃት ምናምን በቃ ኃይል እንትሉ ላይ ድረገጹ ላይ ገብቶ ማውጣት ስለሚቻል በሬዲዮ ነው የተተረከው በዚህ በአማራ ብዙሃን መገናኛ በሬዲዮ ማለት ነው በቴሌቪዥን ባላቀም ማለት ነው እኔ ብራዘር የተነገረኝ ነው እኔ እስር ቤት ነበረው በዛን ሰዓት ግን ከጊዜያት በኋላ መጡ ሲነግረኝ በቃ አቀነባበር በደንብ የሚያሳዝን በክላሲካል ሆኖ ምናምን ሰውን በቃ ልክ ትክክለኛ ሽብር የሰው የፈጸምን አስመስሎ ማለት ነው። እና እኔ ሙስናን ስለምታገል ሙስናን ስለምዋጋ እኔ የሚጨወረዳ ገንዘብና ኢኮኖሚ ለማጥፋት ቤት ውስጥ እንጆ አለ በጣና በለስ የሚባል እዛ ውስጥ ነው የምሰራው እና ከፍተኛ ገንዘብ ፈሰስ ይደረጋል ይመጣል ያን ገንዘብ
ሊድ ማደርገው እኔ ነኝ። ኦኬ አገንዘ ለታለመለት አላማ ነው ሟል ያለበት። እኔ ከመግባቴ በፊት ብዙ ነገር ይሰራ ነበር በዛ ኤንጂኦ ውስጥ። የወረዳ አመራሮች የወረዳ ካድሬዎች ተመካክረው ተጠራርተው እንደጅብ ወርስ ኮር ስጋ ነው የሚበሉበት። ወርስ ኮር መስተንግዶ ተብሎ ሆቴል ላይ ምግብ ዘው ነው የሚበሉበት። አርሶ አደሮች ግን የሚያሳዝን ህይወት ነው። እነ ጎሽ ሜዳን ሄደን ማየት እንችላለን። እነ ገርጨጭ እና የሚባሉ ሩቅ የዘጠኝ ሰዓት ከመራዊ የዘጠኝ ሰዓት መንገድ በእግር የምትሄድባቸው ቀበሌዎች አሉ። ለእነዚያ ምግባቸውን ላልቻሉ ራሳቸውን ላልቻሉ ሰዎች ሰብሲደሪ ተብሎ የሚመጣ ነው። ይሄ ኤንጂኦ ሲመጣ ሌላ ነገር ከኛን ይወሰዳል። ኤንጂኦ ዝም ብሎ አይመጣም። ከኢትዮጵያ የሆነ ነገር ዞ ይሄዳል አይደል? ሲመጣ ግን ያ የመጣውን እንኳ በአግባቡ ለምን አይመራም ስላልሁኝ ተጠንቶ በጥናት ከላይ ከክልል ሰዎች ጋር ኮኔክት በማድረግ ከክልል ካሉ ደህንነቶች ጋር እንትን በመፍጠር ነው። በተጠና መልኩ አሸናፊ አካሉን እስኪ ስንት ዓመት ሊያሳስረው የሚችልና ጭራሽ ድራሹን ሊያጠፋው የሚችል ክስ ምንድን ነው ተብሎ ታቅዶ ነው። እኔ እኮ ተራና እንትን በሆን ኖሮ እኮ በሙስና ነበር መከሰሴ ነበር። በጣም እኮ ገንዘብ እኮ እንደ ጉድ የሚበላበት እኮ ቦታ ውስጥ እኮ ነው የነበርኩኝ እኮ። እውነት ነው የምነግርህ። ይህን ሚዲያ ስናገር ሁሉ ብዙ ሰው ስለሚያየው ማለት ነው፣ የስራ ባልደረቦችም ደግሞ ስለሚያውቁኝ ማለት ነው። ሙስናን ከሚታገሉት ሰዎች ግን አንዱ እኔ ነኝ። ተጠንቶ ግን በሽብር እንድከሰስ ተደርጃለሁ። እኔ ብቻ አይደለሁም፣ ወንድሞች፣ ታዳጊ ልጆች፣ በጣም ለሀገራቸው የሚያስቡ ተቃዋሚ መሆኔን ብቻ የመያድ አባል መሆኔን ብቻ መሰረት በማድረግ እኔ ከ1999 ጀምሮ የመያድ አባል ነኝ። ያንን መሰረት በማድረግ አታክ። ስለዚህ የፖለቲካ ጨዋታ ነው የሚሉት? ጨዋታው በቃ የፖለቲካ ጨዋታ አደረጉት ራሳቸው ማለት ነው። በቃ ከዛ ጋር በማያያዝ እኔን ከዚያ ለመንቀል እና እንደፈለጉ ለመፈንጨት ወረዳው ላይ እንደፈለጉ ለማድረግ የግድ በእኔ በሽብር መከሰስ መቻል አለብኝ። ግንቦት ሰባት ተመስርቶ እኮ 2005 ላይ እኮ ግንቦት ሰባት ምንድን ነው ብትለው የባህር ዳር ህዝብና የመራዊ ህዝብ እኮ አያውቅም። እውነት እንነጋገር ከተባለ ማለት ነው ግንቦት ሰባት ቀን ነው የሚልህ። የኔ ወንድም እኮ ተይዞ ግንቦት ሰባት ምናምን ሲሉ ዛሬ እኔ ግንቦት 13 ነው የተያዙ ይላቸዋል። ግንቦት 13 ነው እሱን ያዙ። እኛ ከተያዝን ከሁለት ወር በኋላ ከአንድ ወር ከምናምን በኋላ ተጠንቶ በጥናት በቃ ዘሩን ዘር ማጥፋት ማለት ነው። በቃ ያጎቴ ልጅ ነው አንሙቴ ነዋስ ያጎቴ ልጅ ነው ወንድሜ ይሄ ያለማካሉ እንዳለ ቤተሰቡን ሰብስበው ስር ልክ አጣና እንዴት ነው ሲበቅል የምትነቅለው ማለት ነው። እንደዚያ መንቀል ማለት ኢሚግሬሽን ቢሮ ውስጥ የሚሰሩ የአማራ ተወላጆች አሉ። እነሱ እኛን እንዲያዩን አይፈቀድም ከሚገርም ሁኔታ ማለት ነው። እኔ ነገሮችን አይኔ ታስሮ እጄ ወደ ኋላ ታስሮ ምግብ ሲቀርብልኝ ብቻ ነው እጄ የሚፈታው እስከ አዲስ አበባ እስከሄዱበት ጊዜ ድረስ ማለት ነው። እና በደረቴ ስተኛ በዚህ እንደዚህ ታስሬ በደረቴ ስለመተኛ ካርቶን ላይ መተንፈስ አልችልም ነበር። በቃ መተንፈስ አልቻልኩም። ደረቴ በጣም አበጠ፣ በጣም እንትን አለ፣ መተንፈስ አልችልም። እና ቁጭ ብዬ ነው ማድር እንደዚህ ማለት ነው ብዙ ጊዜ ማለት ነው። እና ሶስት ወር ከምናምን ሳልታጠብ ደግሞ ማታ ማታ 8 ሰዓት እየወጡ በጣም እንደዛ ውሃ እየደፉ ስኩስ ቅድም እንደገለጸው ስንት ነገር ሲያደርጉኝ ማለት ነው። በጣም ላብ ታወጣለህ። ያ ላብ ይገግርና ይቀረፋል። ይሄ ማለት ነው እና ማከክ አችልም፣ ይበላሃል። ግድግዳ ጋር ነው ተጠግተህ እንደዚህ ታከል፣ ግድግዳ ጋር የምታከክ እንደ ከብት ማለት ነው። እውነት የሆነ ነገር ስለሆነ እኔ እውነቴን ነው የምነግርህ። በጣም በሰው ልጅ ላይ እኔ ራሱ አሁን አልፌ ሳየው ማለት ነው እኔ እንዴት እኔ አይደለሁም ያለፉት ይህንን እግዚአብሔር ነው እንዳልፍ ያደረገኝ ነው። ተስፋ ቆርጫለሁ እኔ በቃ ኦልሞስት ይሄ ጊዜም ይመጣል ብዬ አላሰብኩም። እነሱ የሚሉ 25 ዓመት ይፈረድብሃል ነበር እና የአማራ ተወላጆች እንዲያዩን አይፈቀድም። ውጡ ውጡ ይባላሉ። ወደ እኛ ወዳለንበት እኔ ወዳለሁበት አይገቡም። እንዳለ ትግረኛ ተጋጋሎች ነው አንተ ወንድ የምትጫወተው አማራን እኮ ሱሪውን አስወልቀው ነው እና ራቁቴን አርጉኝ እንዴ ወንድ ልጅ እንዴ እንዴት ግጀን ታስር ያለው ምናምን አወለቁኝ። በቃ ራቁቴን ምንም ሌላ ቆሙኝና አማራን እኮ ሱሪውን አስወልቀው ነው አልሰማህም እንዴ? ከዚህ በኋላ 1000 ዓመት አማራ አንገቱን ደፍቷል። አንተ ወንድ የምትጫወት ከየት መጣ ነው? በቃ ዛሬ ቁስሉ ሽሮልኝ እኔ እጄ ሽባ ነው። ሀይላንድ አያነሳም፣ 2 ሊትር ሀይላንድ ይሞላ ማለት ነው። እውነት ለመናገር ጥርሴ ይወልቋል። ይሄኛው ሊወልቅ ነው። አሁን ይወልቋል፣ አውልቆታል። ይሄ ሊወልቅ ነው። ይሄ ሲወልቅ በጣም ብዙ ደም ነው የፈሰሰኝ እና ቢሮውን ሊያቆሸሸው ነው እንዴ? ደሜን አጠጡ። በፕላስተር አሸጉትና በፕላስተር እንደዚህ አሸጉትና ወደ ውስጥ እንዲፈስ አደረጉትና ደሜን ጠጣሁት። በቃ ኮምፕሊትሊ ደሜን ጠጣሁትና ከ3-4 ሰዓት በኋላ ፈተውኝ ውሃ አልኩ። በጣም ድጉሮ ይደረቀ በጣም ባነ እና ውሃ ያለ በቃ ጮህ በቃ እንደዚህ ጥለውኛል እንትን ላይ ማለት ነው። እና ውሃ ሲሰጡኝ እንደገና ጮኩኝ። በጣም አቃጠለኝ ጉሮሮዬ ማለት ነው። በጣም ማለት ነው ጮኩ። በቃ ኃይለኛ ጩኸት ማለት ነው። ምሁኑ ነው ምናምን ተሰባስበው መጡ። ውሃ ሲጠጣ ጉሮሮ አቃጥሎት ነው ምናምን እና
በቃ ግፉን እሱ በደንብ ይገልጻል። እዚህ ከምልህ በላይ ነው። አሁን ላይ ወንድ ልጅ ሆኖ የማይደረግ ነገር ነው። በቃ ወንድ ልጅ በወንድ ልጅ ላይ ሐቁትን አድርጋ ሐቁመህ ስትሳበቅበት እንደው ከመግረፉ በላይ ሞራሊ አማራ ራቁትን አድርገናል። አማራ እዚህ በኋላ ዋጋ አይኖረው። ቀጠቀጡኝ በቃ ብዙ ነገር ጭራሽ እንደውም አሁን ከመኢአድ ከሚባለው ፓርቲ አደረጃጀት ውስጥ ወጣና ውጭ ላይ ያሉ የሽብር ድርጅት አባላቶች አሉ። ከኤርትራ ከሚገኙ የሽብር ድርጅት አባላት ጋር ግንኙነት አለ ያለው ነው እነት ነገር። አሁን እኮ ማንነት ታቆላል። አሁን ስልጣና ሁላ እንደውስርክ ያስታውቃል እኮ እንደዚህ ተደብድበ መሮጥ ምናምን ነገር። አሁንም ድብደባው ቀጠለ። ምንም አይነት ነገር ሊያገኙ አልቻሉ። ከሰሜን ምራብ ኢሚግሬሽን ጽፈት ቤት ከዛ በኋላ ወደ ምን ይዘውን ሄዱ? ወደ 6ኛ ጣቢያ ቀበሌ 16 እና ያን ሁሉ ነገር የሚነግሩ እንደውም አንድ የረሰውት ነገር አለ። ኢሚግሬሽን ጽፈት ቤት ውስጥ በአብዛኛው አማራ እያዙ ነው የሚገርፉኝ። አማራ እናንተን እኮ 1,000,000,000 ጦር አሰልፈንባችኋል። ሊሾው ላይ እዛ ምተኛበት ቦታ ላይ ፖሊሶቹ ሲሄዱ አይኔን እንደዚህ ገልጽ ነበር። ወደ ሽንት ቤት ዘይ ሲወድ አንዳንድ ፖሊሶች ዝም ብሎ ከንትነት ይፈቱ ነበርና አይኔ እንዲገለጽ ታረገው። ከሊሾ ይሄ ጎኔና ጎኔ እዚህ ጋርና እዚህ ጋር ልክ እንደዚህ ያው እንደዚሁኛ መቼም ወደ ጎን አልተኛ ወይም ወደዚህ አልተኛ ምተኛው በደረቴ ነበር እና ደረቴ እዚህ መተንፈስ ስለሚያቅተው ይሄ ጎንና ጎኔ እዚህ ጋር ተለጦ ነበር እና ሊሾ ላይ ይሄ ጎንና ጎኔ መላጡን ሲያዩ ካርቶን ላይ ያስተኙ ይጀምራል እና ካርቶኑ እንደዚህ ስገልጽ አርጌ ሳየው መቀሌ ፖስት ኦፊስ ሚል ጽሑፍ አየሁበት። በፓርክ ላይ የተጻፈ ማለት ነው እንዴ? መቀሌ ነው እንዴ ያለሁት አልኩኝ። ቅድም እንደተናገር ነው ምርመራ ሂደቱ እዚህ ደህንነት ቢሮና ማዕከላዊ ላይ የነበረውን ነገር አንስቻለሁ። እዚህ ውስጥ ቅድም ሳልጠቅሰው ያለፍኩት ነገር ቢኖር አንደኛው ምንድን ነው ይቅርታ እንድጠይቅ ከደህንነት መርማሪውም ደህንነት ቢሮ ውስጥ ያለው ጥያቄ ቀርቦልኛል። አጥፍቻለሁ በልና ይቅርታ ብለ የኢትዮጵያን ሕዝብ ይቅርታ ብለ እንፍታ ወደ ስራ የምንመልስህ የሚል ጥያቄ መጥቶልኛል። ማዕከላዊም በተደጋጋሚ እየተጠራው ማታም እንደዚህ ቀንም እየተጠራው ተጠይቄያለሁ። ይቅርታ ፎርም ሁሉ አምጥቶ ሙላ፣ የኢትዮጵያን ህዝብ ይቅርታ በል፣ መንግስትንም ይቅርታ በል እና እንፍታህ የሚል ነገር አቅርበውልኛል። ይሄ እኔ ያጠፋሁት ነገር የለም። እኔ ጎሎብኝ አይደለም፣ እኔ የዳቦ ጥያቄ አይደለም ይዤ የተነሳሁት የማንነት ጥያቄ ነው። ይህ ህዝብ የአማራ ህዝብ ተሸንፈሃል ተብሎ የኖረ ህዝብ ነው። በማህበረሰብ ደረጃ ተሸናፊና አሸናፊ ማህበረሰብ ተፈጥሮ እንደቆየ ይታወቃል። የሰርቫይቫል ጥያቄ ነው ያነሳውኝ። ስለዚህ ይህን ጥያቄ ለድሃ መቆርቆር መኪና ሰጥተውኝ ቤት ሰጥተውኝ የተሟላ ነገር እያደረጉልኝ ነው የምኖረው። ደሞዝም በተመሳሳይ ጥሩ ነው። ሆድ ጭንቅላት ሊሆን አይችልም። ስለዚህ አሁንም ጥቅም እንስተና ጥያቄህን ተው ማለት ሌላ እንደውም በአቋሚ እንድገፋበት ያደረገኝ እንጂ ጥያቄውን ተቀብዬ ይቅርታ ልል አልቻልኩም። በዚህ የተነሳ እንግዲህ ወደ ክስ ነው የገቡ። ክስ ተመስርቶብኝ ወደ ቅሊንጦ ወርጃለሁ። ቅሊንጦ ከወረድኩ በኋላ ሰው ከኔ ጋር እንዳያወራ ነው የተደረገው። ከዛ አንድ ፖሊስ ወደ እንትን ይዞ ሲሄድ እኔ ማንም ብሄር ይሁን እንደው ዝም ብሎ በኢትዮጵያዊነት አስተሳሰብ ምናልባት እንደው የሆነ ነገር ይነግረኛል ብዬ ሲቆረቆሩም ስለም እንደው እንደዚህ ምንድን ነው የሰራችሁት ይለኛል። ስንት ሰው ነው የገደላችሁት? ምን አይነት ፈንጅ ነው ያፈነዳችሁት? እንደዚህ አይነት ግፍና በደል የሚፈጸምባችሁ የሚሉ ሲሉ ስለነበር ማለት መቀሌ የሚል እንትን አይቻለሁና መቀሌ ነው እንደ ያለሁት ምናምን ስለ አይ እኛም አናውቀውም ግን አዲስ አበባ ይመስለኛል ያለው ይለኛል። ከዛ መጨረሻ ላይ ወጥቼ ሰሜን ምዕራብ ሪጅን መሆኑን ካወቅ በኋላ ወደ 6ኛ ጣቢያ ሄደን 6ኛ ጣቢያ ኖርማል እስረኞች የሚታሰሩበት የሆነ ቦታ አለ፣ እኛ ደግሞ የምንታሰርበት ሌላ ጨለማ ቦታ አለ። እዛ ውስጥ እስከ ሰኔ 30 ድረስ ኢሰባዊ የሆነ አማራነትን ያንቋሸሸ እኔ ባይዘው በአማራነት ማዕቀፍ ውስጥ ነው በአስተሳሰብ ውስጥ ነበር የነበርኩኝ። ከአማራነት ይልቅ ስሜቱ የኢትዮጵያዊነት ስሜት እንትን ይለኝ ነበር። እኔ በልጅ ልብ ሆነ ይሄ ማለት ነው። እና አንዴ አማራነት ወንጀል ነው እንዲህ አይነት ስሜት ሁላ ይሰማኝ ነበር። አማራነት ምንድን ነው? አማራ ሌላ ብሔሮችን በእናንተ ላይ አስነስተንባችኋል፣ ገና እናጠፋችኋለን፣
ሌላ ማይነገር ስድብ በጣም አጸያፊ ሆነ ማለት ነው። በተለይ በእነዛ ትልቅ ሰዎች እንትን ማይታሰብ፣ በመንግስት ደረጃ ያሉ ሰዎች ማይታሰብ አማራን ያንቋሸሸ። አማራ እንደ ሌሎች ህዝቦቹ ለዚች ሀገር ኢትዮጵያን እንደ ኢትዮጵያ ለማቆም የመስዋዕትነት ሲከፍል የነበረ ህዝብ ነው። እሱን አይደለም እነሱ ዓለም ጠንቅቆ ያውቃል። ያን እውነት ክደው ግን ልክ አማራን እንደ ጠላት፣ አማራኛን እንደ ገዢ፣ አማራን እንደ ገዢ፣ አማራን እንደ ጨቋኝ፣ አማራን በቃ እንደ ግፍ ፈጻሚ አይነት ነገር እኔ እንደሚስሉኝ ማለት ነው። ከዛ መጨረሻ ላይ አማራነት ምንድን ነው የሚለው ጥያቄ በራሱ ኩዌሽን እያደረገብኝ ይመጣል። ከዛ ስድስተኛ ጣቢያ ቀበሌ 16 ከገባሁ በኋላ አሁንም እንትኑ አልቆመም፣ ድብደቡ አልቆመም። መጨረሻ ላይ ሰኔ 30 ፊታችንን ሸፍነው የሆነ መኪና ውስጥ አስገቡ እና ልክ መኪና ውስጥ ከገባን በኋላ ፊታችን ፈቱና ልክ እንዲሳያቸው ሰዎች አሉ። ምንድን ናችሁ ነው ያልኩት። አሸናፊ ይባላል የደቡብ ማን ነው የደብረ ታቦር መምህር ነውና ማን ነው ስም ስለው አሸናፊ ይባላል። ከየት ነው የመጣ ስለው ከደብረ ታቦር ነው የመጣ። ምን አድርጋችሁ ነው ምን ሆናችሁ ነው የመጣ ስለው አይ መንግስት በፖለቲካ ጠርጥሮን ያዘን። ኦኬ እና ተጠራጠርኩት እኔ ምንድን ነው ይማ ኦኬ እሺ ምናምን አልኩት። ከዛ ጉዞ ተጀመረ አዲስ አበባ ከ ሰኔ 30 ወደ ማዕከላዊ ከገባን በኋላ ተክለ የሚባለው የማዕከላዊ ዋና ደህንነት ኃላፊው ደህናውን ቤዛ ነው ያለ። ልክ እንደ ከዛ ቆይቼ ልክ ገባን ተፈተሽን 23 ይመስለኛል ምናልባት በቁጥር ባልስ 23 ወር 25 ሰው ነው ይሄድ ነው እና ተፈተሽን ደህናውን ቤዛ ብሎ ጠራኝ። እንዴ ምንድን ነው ምናምን አልኩ። ጠራኝና ሌላ ሰው አላስከተልም ብቻዬን ይዞኝ ወደ ጨለማ ቤት አስገባኝ። ከዛ በካቴን አሰሩኝ ውስጥ አስገቡኝ ቆልፈውኝ ሄዱ። በነጋታው ዋልኩኝ። ማታ ላይ ተጠራ ደህናውን ቤዛ አንተ ነህ እንዴ ደህናውን ቤዛ ማለት ኤርትራ አሃ ኤርትራ እስኪ ስለ ኤርትራ ያለውን ነገር እስኪ ንገር እስኪ አገር ውጭ ያሉት የፖለቲካ ተቀናቃይ ነን ብለው የሚያስቡ ሰዎች ጋር እስኪ ያለ ሊንክ ምን ይመስላል እንቅስቃሴ ምን ይመስላል እስኪ እሱን በፍሪደም አውራኝ ምናምን ነገር አይ እኔ ምንም አውቀው ነገር የለኝም። እኔ መያድ የሚባል ፓርቲ ውስጥ በሰላማዊ መንገድ በመንግስት ስራ ሰራሰ ነበር በአባልነት ታቅፌ እንዲሁ ነው ሲሰራ ነበር እንጂ እኔ የጠለቀ ስራ ራሱ እዚህ ፓርቲ ውስጥ ምንም አይነት ኮንትሪቢሽን አላደረግኩም ብዬ በግልጽ ነግረው፣ እሱ ልጅ እኮ እዛ አብሮት የመጣው መርማሪ እሱ ልጅ እኮ እዛም እኮ ልክ እንዲህ ነው ሲጫወትበት ነበር የሚነግረን የነበር ችን አሁን ያልካትን ነበር የሚነግረን ችል አይ በቃ አስገቡ ምናምን አለ። ለኋሊ ታሰሩ። ከዛ በኋላ ሌላ አሰፋ ነው ምናምን የሚባል የሆነ በስም ምናልባት እንግዲህ እነሱ ስም ያው የተለያየ እንትን ስለሚሉ ድብደባው ቀጠለ። ከዛ በኋላ እንደ አዲስ ምርመራ ተጀመረ። እንደ አዲስ ምርመራ ማለት ነው። ከዛ እንደውም ዱላውን ለመድኩት ማለት ይቻላል። እንደ አዲስ ምርመራው ተጀመረ። በቃ እንደ አዲስ ስቃዩ እንደ አዲስ ጩኸት ተጀመረ። ያው እንደ እግዚአብሔር ፈቃድ እንደ እኔ ችሎታ አይደለም እውነት እኔ ሰው ያለ ቀኑ አይሞት የሚለውን አባባል እንደዚሁ ነበር ማየውና ያንን ነገር በደንብ እንድንረዳ አድርጎኛል። ያን ያልዱላ ጭንቅላቴን ሁሉ እዚህ ባህር ዳር እያለሁኝ ጫካ ውስጥ ወስዶ እዚህ ጋር ጭንቅላቴን በዚህ በስተቀኝ ሳይድ እዚህ ጋር ተመትቼ ነበር። እንደዚህ ጭንቅላቴ ላብጦ ነበር። ያም ሁሉ ግፍና በደንብ እዛ ላይ ደግሞ እንደ አዲስ ምርመራ ሲጀመር ቀኔ ይችላል ሆነ አልሞትኩ። ይኸው ጭራሽ እንደውም ያለውን እውነትና ያለውን ግፍና በደል እንደው ክብሩ ይስፋ ለእግዚአብሔር እዚህ ለህዝብ እንድናገር ከነዚህ በጭንቅ የጭንቅ ጋር አብረውኝ የነበሩ ሰዎች ጋር እንደዚህ ሁሉ ነገር ሁኜ እንድናገር ያደረገኝን እግዚአብሔርን በጣም አመሰግናለሁ። ከዛ በኋላ እንደ አዲስ ተጀመረ። ምንም አይነት ነገር ሊያገኙ ስላልቻሉ የጽሁፍ ጻፉ ራሳቸው። በቃ አሁን አንተ የግንቦት ሰባት አባል ነህ፣ ከግንቦት ሰባት አባላት ጋር በተለያዩ ሜትር እንትን ብላል ኤርትራ ደሰልጥናል የሚል ወረቀት ነው ትፈርማለህ ለአንብበው እሺ ምናምን ሳች በቃ አሁን ያለውን ሀሳብ ነው የጻፍ ነው። ስለዚህ ምንም አንብበ አይጠበቅብ፣ እምቢ ካልክ ደግሞ ወደ ዋናው ወደ እንትናችን እንገባለን ሲለኝ፣ በቃ እኔ ከመሞት በፈለጋችሁት ክስ መስርታችሁብኝ ለምን የእድሜ ልክ ፍርድ አትፈርዱብኝም? እና እንደው ከቤተሰቦች ጋር አትሊስት እንደ ቤተሰቦችን አይቻቸው እንኳ ብሞት ስለዚህ ችግር የለውም ሳች፣ አሁንም እንደዚህ አትበል እንደዚህ አትበለን፣ አሁንም በቃ ትፈርማለህ እንዲህ አይነት የፖለቲካ ጨዋታን እዛ አስቀምጥ ትፈርማለህ። ከዛ ኦኬ እሺ አልኩና ፈረምኩኝ። ነሐሴ 20 ቀን ክስ ተመሰረተብኝ። ነሐሴ 22 ቀን ወደ ቂሊንጦ ማረሚያ ቤት ወረድኩኝ።
እና የነበረው ግፍና በደል በጣም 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 አጸያፊ ነበር። በተለይ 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 ባህርዳር እዚህ ኢሚግሬሽን ጽፈት ቤት ውስጥ የሚሰራው ግፍና በደል ያሳዝነኝ ነበር። እንደዚህ ለዋል ታስሬ ከእንደ አንዶም አሁን ማየት ይቻላል፣ ሂዶ ራሱ ህዝቡ ማየት ይችላል። ከኢሚግሬሽን ጽፈት ቤት ልክ ወደ ሆስፒታል ስንሄድ ጠርዝ ላይ ያለች ግንብ በግንብ የተሰራች ቤት አለች። እዛች ቤት ውስጥ ታስሬያለሁ እና እዛው ኢሚግሬሽን ጽፈት ቤት ውስጥ ያወጡኝና በመኪና እንደ ያዞሩኛል፣ ልክ ሌላ ቦታ ሄድኩ እንድመስል ማለት ነው። ያዞሩኝ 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 ያዞሩኝና እዛች ግንብ ቤት ውስጥ ያስሩኛል። እና ምንድን ነው ያደረግኩት? ፊቴን ተሸፍኛለሁ። ፌዴራል ፖሊስ ነው በር ለሚጠብቀኝ። አንዴ እንደው እስኪ እንደ የሆነው ነገር ይሁን ብዬ ልክ እግሬ እንደታሰርኩኝ በግድግዳው ማለት ነው ለዋሊት ታስሬያለሁ። በግድግዳው የአይኔን አይኔ ላይ ያለውን ፎጣ የታሰርኩበትን ፎጣ እንደዚህ በእንትን በማለት ማለት ነው። መስኮት አለች መስታወት መስታወት ነገር ልክ በዛ እንደዚህ ተንጠራለች። ረዥም ስለሆንኩኝ ልክ እንደዚህ ሳይ ሰው አለ ሰው እንደዚህ ሚሄድ እንትን የሚል መንገድ አለ። ከዛ ጓጓ ያደርጋል ደግሞ የሆነ ድምፅ አተ ምንድን ነው ይለኛል። አይ ውሃ አልጠጣ ነው ወይ ሽንት የልሸና ነው ለዋል እና ሳይ ግንብ በግንብ ነው። በጀርባ መስታወት አላት፣ በመስታወቷ ነው። እና ሰዎቹ ማታ ማታ ሲያልፉ ሲሸኛ ይባሉ ቻው ደህና ደሩ ምናምን ይባባላሉ ሰዎቹ ማለት እና እንዴ ምን ያህል ኢትዮጵያውያን ግፍና በደል እየተፈጸመባቸው እኛ በጎናቸው አልፈናል ያለ ስሜት ሁሉ ይሰማኝ ነበር እዛ ውስጥ ማለት ነው። ልክ ድሮ በዛም ላይ ሳልፍ ስለነበር በተለያዩ በቢሮዎች ላይ ሳልፍ እንዴ እንደ እኔ የሚሰቃዩ ሰዎች አሉ ማለት ነው እንዴ አይነት ስሜት ሁሉ ይሰማኝ ነበር። ያን ሁሉ ግፍ የኢትዮጵያ ሕዝብ እንግዲህ በተወሰነ መልኩ የሚያውቅ ይኖራል ግን በመንግስት ደረጃ የተዋቀሩ የመንግስት ወይም ደግሞ ኢትዮጵያን የምታክል ታላቅ ሀገር እንመራለን ብለው የሚያስቡ መሪዎች ያን ኢሎጂካል የሆነ ያ ማይታመን የሆነ ያን የረከሰ ነገር ያደርጋሉ ብሎ ማሰብ የሚችል ሜንታሊቲ ያለው እንትን የሚኖር አይመስለኝም። እኔ እንደ ግለሰብ እንደዛም ብዬም አላስብም። ከዛም በኋላ መጨረሻ ላይ እዛ ማዕከላዊ ያን ያህል ግፍና በደል ድጋሜ ከተፈጸመብኝ በኋላ ባህር ዳር ላይ ሽንት ምሸነው በሃይላንድ ነበር ምሸነው፣ በሃይላንድ ማለት ነው። ጠዋት 12 ሰዓት ወይም 11 ሰዓት ላይ ይዘውኝ ይላል እና እንደውም አንዳንዴ ፖሊስን ጠይቄዋለሁ። አንዴ ጠዋት ላይ ሲነጋባቸው ሰው እንዳየኝ ማለት ነው ከፊት ለፊት እንዲህ ጥላ ጥላ ገትረው እንደዚህ ነበር ይዘው የሚሄዱት። ጥላ ገትረው እና ጥለው የጥለው እንትን እንደዚህ ይመታኛል። ጥለውን ልክ እንደዚህ ይዞ እዚህ ጋር ጭንቅላት እንደዚህ የታሰርኩበት ፊት የታሸገበት እንደዚህ ይዞኝ ጥለው እንዲሳብ ሲያደርገው የጥለው እንትን እንትን ይዋ ምን ዝናብ የለም ምን ብለው ነው ጥላ ትንሽና ፖሊሶችን አንዳንድ ፖሊሶች አይ ሰው እንዳይ ከፊት ለፊት ሰው እንዳይ ነው ሲነጋባቸው ደህንነቶቹ ናቸው በእርግጥ እንደዚህ የሚደበድቧቸው እና ሰው እንዳይህ ነው ወይ በሽተኛ ለማስመሰል ይመስለኛል እንደዚህ አድርገው እኛ ሁሉ አይገባ ነው የሚሉ። ከዛ በኋላ ያ ሁሉ ግፍ ያው አልደጋግመውም፣ ያ ሁሉ ግፍና በደል ተፈጸመብን። አዲስ አበባ ሄደን ነሐሴ 20 ቀን ክስ ተመስርቶ ነሐሴ 2 ቅሊንጦ ማረሚያ ቤት ገባው። ይህን ነው የሚመስለው እንግዲህ የነበረው የምርመራ